እሺ እንግዲህ እንደምን አመሻችሁ ሁላችሁም በዛሬው ቀን እንደገና ደግሞ እንኳን ለዚህ ለሐሙሱ ዝግጅት ሁላችንም እንኳን በሰላም መጣን እንግዲህ የዛሬው የዲስታንስ ለርኒንግ ወይም ደግሞ በሩቀት የመማሩን ነገር እየተላመድነው ነው ከልጆቻችን ጋር ግን ዛሬ ደግሞ የበለጠ ፎከስ የምናደርገው የእንትኑ ላይ ነው የስፔሻል ኤዱኬሽን ላይ ስለሆነ በሱ ፌቨን ፋንቱ እሱን ፕሬዘንቴሽን ከኛ ጋር አብራ ሆና ልታቀርብልን መጣለች በዚህ አጋጣሚ እንግዲህ ለስፔሻል ኤዱኬሽን እንደዚህ አይነት ቦታ ላይ እኛም ባንሆን ልጆቻችንም ባይሆኑ ምናቃቸው ሰዎች አሉና ሁሉም ወዳይ ዘመድ የኢትዮጵያ ኮሚኒቲ አንድ ላይ ነንና ይሄንን ነገር ከማወቅ ወደ ኋላ አንልም ስለዚህ ሁላችንም ተሳትፏችንን አድምጠንንም ይሄንንም ኢንፎርሜሽን ወስደን ደግሞ ለሌሎቹ ለማስተላለፍ ሁላችንም ዝግጁ ሆነን እንደመገኘት እንዳለብን ነው ምናምነውና ይሄንን ነው ከመጀመሪያ ግን ወደዛ ከመሄዳችን በፊት የህዝብ ቆጠራው ዴድላይኑ እየደረሰ ነው እና ሴፕቴምበር 30 አርገውታል ወደ ኦክቶበር ሄዶ ነበር አሁን ግን ሴፕቴምበር 30 አርገውታል በጣም የሚገርመው ነገር የህዝብ ቆጠራ ወይም ደግሞ ሴንሰስ የተጀመረው it's in 1790 በ1790 ነው እዚህ ሀገር እና 230 አመት ይሆነዋል ስለዚህ ይሄን ያህል አመት እየተደረገ ከሆነ ለህብረተሰቡ የሚሰጠው ጥቅም ያን ያህል ጥሩ ነው ማለት ነው ስለዚህ በትምህርት ቤቶቻችን ውስጥ ለልጆቻችን ለኛም ለራሱ ለትልልቆቹም ለአዛውንቶቹ ላሉት በማህበረሰባችን ውስጥ ካለ መንግስት እርዳታ ብዙ ነገር ሊሰራ አይችልም በተለይ ደግሞ በእንደዚህ በኮሚኒቲ ውስጥና የኛ ድምጽ በመቆጠርና የኛን ድምጽ ማሰማት ለሁላችንም የሚጠቅም ነው ለኛም ለልጆቻችንም ለአባት ለእናቶቻችንም የሚጠቅም ነገር ስለሆነ ሁላችንም እዚህ ላይ ተኩረን እንድንዘጋጅበትና ከሴፕቴምበር 30 በፊት ኦንላይን በጣም ሴፍ ነው ገብቶ ኦንላይን ማድረግ ይቻላል ፎርም ከደረሳችሁ አርጋችሁ ከሴፕቴምበር 30 በፊት መመዝገቡን አትርሱ እንላለን እና እንደው በተለይ አሁን ለምንነጋገርበት ለዛሬው ለስፔሻል ኤዱኬሽን ሁሉ የሚሰጠው ፋንድ የሚደረገው እርዳታ ከመንግስት አንዳንዴ ከዚህ ከህዝብ ቆጠራው ተነስቶ እንደሆነ አንዳንድ ነገሮች ያስረዳሉ ሌላው ደግሞ በዚሁ አጋጣሚ በዚሁ አመት ኖቬምበር 3 የኤሌክሽን ነው በማንኛውም በኩል ድምጽ መስጠት እንዳለብን አውቀን ሄደን ድምጻችንን እናሰማ በአካባቢ ያሉትን ሰዎች እንምረጥ በዲስትሪክት ሌቭል በሲቲ ሌቭል ያደረገ ከኛ የሚጠበቀውን እንደ አሜሪካዊ ሲቲዝን ከኛ የሚጠበቀውን ሁሉ እንድናደርግ የኢትዮጵያን ኮሚኒቲ ሎስ አንጀለስ እናሳስባለን አሁን ብዙ ስለዚህ ካልን ወደ ዛሬው ፕሮግራም ወደ ፌቨን ፋንቱ እንሄዳለን ፌቨን ላንቺ መድረኩን ተዋለው እሺ thank you ዮናስ መሰግናለሁ ጤና ይስጥልኝ እንኳን ደህና መጣችሁ ለዚህ ዝግጅት ስሜ ፌቨን ፋንቱ ይባላል የሎስ አንጀለስ ነዋሪ ከሆንኩኝ 20 ወደ closer to 30 አመት ሆነኛል
የሁለት ልጆች እናት ነኝ ባክግራውንዴ ቢዝነስ ማኔጅመንት ኢኮኖሚክስ ነበረ ግን ልጆቼ ሁለቱም ልጆቼ የስፔሻል ኤጁኬሽን ተጠቃሚዎች ነበሩና ለነሱ advocate በማድረግ I found my passion. So fast forward, I'm now education advocacy specialist at Westside Regional Center. So part of my responsibility is to advocate for families to getting appropriate education ለልጆቻቸው ማለት ነው. With that being said, አሁን ሼር አደርጋለሁ ዛሬ የተዘጋጀው ዝግጅት ስፔሻል ኒድስ ያላቸውን ልጆች እንዴት አድርገን ሰፖርት ማድረግ እንደምንችል ነው. A little bit last week, I mean a couple of weeks ago, ሌላ ዝግጅት አዘጋጅተን ነበረ part 1 ነበር እሱ ይሄኛው ደግሞ part 2 ነው እና ይሄንን ዝግጅት ያዘጋጀው የECLA Education and Training Department ነው or subcommittee ነው እና የመጀመሪያው የመጀመሪያው ዝግጅት it was regarding supporting all students special needs necessary ያላቸው ልጆች ሳይሆኑ ማንኛውም ስቱደንት እንዴት አድርገን ሰፖርት እንደምናደርግ በኮቪድ ጊዜ ነበረ አሁን ደግሞ specifically special educationን በተመለከተ ነው የምናወራው. So የመጀመሪያው ዝግጅታችን ወርክና ስኩልን እና ሶሻል ላይፍን እንዴት አድርገን ባላንስ እንደምናደርግ እና የቤተሰብ ኢንቮልቭመንት ምን ያክል ኢምፖርታንት እንደሆነ especially ኦንላይን ለርኒንግ ላይ ነበረ የተወራው. አሁን ፓርት 2 ደግሞ የሚያወራው ስለ ፖሊሲስ ስለ ጋይድላይንስ እና ፕሮሲጀሮች in supporting and advocating for special needs ተማሪዎች ይሆናል ማለት ነው እና support system creating በማድረግ ዙሪያ ነው የምናወራው ማለት ነው. What is special education? ብዙ ሰው special education ሲባል ትንሽ የሚያስፈራ ነገር ምናምን አድርጎ ያየዋል ግን special education በሁለት ነገሮች የሚመራ በሁለት ትልልቅ ህጎች የሚመራ ነገር ነው. የመጀመሪያው section 504 of the 1973 Rehabilitation Act ነው. ይሄ አክት የመጀመሪያው civil rights concerning disability ያላቸውን ሰዎች rights የሚጠብቅ እንዲጠብቅ ሆኖ የተሰራ ህግ ነው. ከዛ በኋላ ደግሞ ADA ብለን የምንጠራው ወይንም American with Disabilities Act ለሚለው ህግ በር የከፈተ ህግ ነው እና ይሄ ደግሞ American with Disabilities Act ደግሞ በሃየር ኤጁኬሽን እና በኤምፕሎይመንት በኩል ፕሮቴክሽን ፕሮቫይድ ያደርጋል ማለት ነው ለፒፕል with disabilities. ዋናው በዋነኝነት ደግሞ ያለው ጋይድ የሚያደርገው ስፔሻል ኤጁኬሽንን individuals with disabilities education act በዘወትሮ IDEA or IDEA ብለን የምንጠራው ህግ ነው. ይሄ ህግ ኤጁኬሽን ራይት በተመለከተ specifically ለትምህርት ተብሎ የወጣ ህግ ነው and it covers the grade schools, you know, and it protects the rights of የልጆችን የመማር rights protect የሚያደርግ ነው. ይሄ ትልቅ ህግ ለስፔሻል ኤጁኬሽን ተማሪ ልጆች free and appropriate public educationን promise ያደርጋል. FAPE ብለን እንጠራዋለን. ሁለት ሜን ፖይንቶች አሉት. አንደኛው የስፔሻል ኤጁኬሽን ተማሪዎች ኢንዲቪጁዋላይዝድ የሆነ ኒድ ሁለት ስፔሻል ኤጁኬሽን ተማሪዎች ሁለት ዲፈረንት ኒድ ነው ያላቸው ስለዚህ ኢንዲቪጁዋላይዝድ የሆነ ኒድ ስላላቸው ኢንዲቪጁዋላይዝድ የሆነ ፕላን ያስፈልጋቸዋል የሚል ነው። ሁለተኛው ደግሞ ይሄንን ኢንዲቪጁዋላይዝድ ፕላን ሰፖርት የሚያደርጉ ሰርቪሶች ያስፈልጓቸዋል የሚል ነው። ሶ ሁለቱ ነው። አንደኛው ኢንዲቪጁዋል የሆነ ሰፖርት ያስፈልገዋል ያንን ሰፖርት ደግሞ ካሪ ኦቨር የሚያደርጉ ሰፖርት የሚያደርጉ ሪሌትድ ሰርቪስስን ደግሞ ፕሮቫይድ የሚያደርግ ነው ማለት ነው።
So this brings us to የአንድ ተማሪ individual needs ስላለው individual education plan ወይንም ፕሮግራም ያስፈልገዋል ማለት ነው። ይሄ individual program a legally written document ነው። it's የፌደራል ህግ ባክ የሚያደርገው ስለሆነ ካሊፎርኒያ የተጻፈ IEP ነገ ፋሚሊው ትራቨል አድርጎ ሙቭ አድርጎ ሌላ ክፍለ ሀገር ቢሄድ ያ ዶክመንት is a legal binding document so ሌላ ቦታ ተወስዶ በትክክለኛው ስራውን መስራት የሚችል ዶክመንት ነው ማለት ነው። ሁለተኛው ይሄ ፕሮግራም ወይንም ፕላን ሲፈጠር ለአንድ ተማሪ it's a team effort መጀመሪያ ደረጃ አንድ ተማሪ ችግሮች ሲኖሩ ወይ አስተማሪ ሊሆን ይችላል ወይ ቤተሰብ ሊሆን ይችላል ሪፈር ያደርጋል እስቲ ይሄ ልጅ የሞከረ ነው ግን መማር አልቻለም ወይ ይሞክራል ግን አልገባውም አይነት ነገር ስለዚህ አሰስመንቶች ይደረጋሉ ማለት ነው። ከዛ ሪፈራል ቀጥሮ እና ልጁ ይታያል በዲፍረንት ፕሮፌሽናልስ አሰስ ይደረጋል። ከዛ በኋላ የአሰስመንት ሪዛልቶቹ ዲስከስ ይደረጋሉ ማለት ነው። ይጠራል ሚቲንግ ሁሉም ሰው ባለበት ኢንክሉዲንግ ፋሚሊስ discuss ይደረግና based on the discussions እና the outcome of ውጤቱ የአሰስመንቱ ውጤት ልጁ ስፔሻል ኤጁኬሽን ኳሊፋይ ያደርጋል አያደርግም የሚባለው ነገር ተወስኖ እና ካረገ ደግሞ ምን አይነት ፕሮግራሞች እና ምን አይነት ሰፖርቶች እንደሚያስፈልጉት ይወሰናል ማለት ነው። ይህ ነገር አንድ ጊዜ አንድ ልጅ ኳሊፋይ ካደረገ ለስፔሻል ኤጁኬሽን እና IEP ከተፈጠረለት በየአመቱ ያ IEP ሪቫይዝ ይደረጋል ፕሮግረሱን ለማየት ምኑ ጋር ደርሷል የሚቀጥለው የቱ ጋር ኤም ማድረግ አለብን የሚለውን ኢንዲቪጁዋላይዝድ የሆነውን ነገር ለማካሄድ በየአመቱ ሚቲንግ ይኖራል ማለት ነው። ግን on the other hand it's a living document ማለት በየአመቱም ቢሆንም አንዳንድ ነገሮች ከአመት በፊት happen ሊያደርጉ ይችላሉ። ከአመት በፊት happen የሚያደርጉት ነገሮች ደግሞ just because በኤቭሪ year እንትን ስለሚታይ አንድ አመት መጠበቅ የለብንም። ስለዚህ it's a living document you can adjust it amend it however necessary ማለት ነው። ምንድነው IEP ውስጥ ያለው? so IEP ውስጥ እንዳልኩት መጀመሪያ ሲጀመር ከአሰስመንት ነው የምንጀምረው። ከዛ በኋላ የልጁ አሁን ያለበት ደረጃ ምንድነው የሚለው ነገር አለ። እነሱም present level academic performance እንላቸዋለን እና አሁን ያለበት ምን ጋር ነው ያለው የሚለው ከዛ ደግሞ ከዛ እንነሳና ኦኬ የሚቀጥለው አመት ላይ a year from now የት መድረስ ይችላል ይሄን ልጅ ብለን እንላለን እና ያንን ጎሎች ይወጣሉ ማለት ነው። እነዚህ ጎሎች ሲወጡ ስማርት ጎል እንላቸዋለን። ስማርት ጎል መሆን አለባቸው። ምንድነው ስፔሲፊክ መሆን አለበት ማለት አንድ ነገር የሚያተኩር አንድ ነገር ላይ የሚያተኩር ማለት ነው። አንድ ጎል አንድ ነገር ላይ ነው ማተኮር ያለበት ሁለት ሶስት ነገር ላይ ሊያተኩር አይችልም። ሁለተኛው measurable መሆን አለበት ማለት መለካት የምንችለው ጎል መሆን አለበት። ምክንያቱም የሚቀጥለው አመት ሲመጣ ያንን ጎል ሜዠር አድርገን አው ይሄ ልጅ ይሄን ያክል ፕሮግረስ አለው ይሄን ያክል ፕሮግረስ አላረገም ለማለት እንዲያስችለን measurable መሆን አለበት። ከዛ ደግሞ አክሽን ኦሪየንትድ መሆን አለበት። አክሽን ኦሪየንትድ ደግሞ ምን መደረግ እንዳለበት እንዴት ነገሮቹ እንዴት እንደሚሆኑ ዲቴል ማድረግ አለበት ማለት ነው። ከዛ ደግሞ ሪalistic መሆን አለበት። አንድን ልጅ ጎል ስናወጣ በጣም ከፍ ያለ ጎል ካደረግን chances are that we're not going to meet it meet አናደርገው ማለት ነው። በጣም ደግሞ ዝቅ አድርገን እንትን ካልን በኋላ ካረግን ደግሞ በደንብ ፑሽ አናደርገውም ኤቢሊቲውን እንዲጠቀም ፑሽ አናደርገው ማለት ነው። ስለዚህ ሪalistic የሆነ ከልጁ መጠን ጋር መሄድ ነገር መሆን አለበት ማለት ነው። ከዛ የመጨረሻው ታይም ማለት ባውንድ መሆን አለበት። እሱ ደግሞ ልክ የዛሬ አመት ብሎ ዴት መኖር አለበት። by September ዛሬ ስንት ነው? September 23rd by September 23rd 2021 ብሎ ማለት አለበት። by this date ብሎ ማለት አለበት። specifically ዴቱን ሜንሽን ማድረግ አለበት ማለት ነው። ከዛ የሚቀጥለው ደግሞ eligibility ነው። eligibility ማለት
It's not a diagnosis, ግን it's what school districቶች የሚጠቀሙበት umbrella of service ማለት ነው እና eligibility ሲባል አሁን ለምሳሌ አንድ ልጅ communication ከሆነ ችግሩ ማውራት ከሆነ ችግሩ speech impairment can be the eligibility. አንድ ልጅ ሌላ ልጅ ደግሞ communication እና behavior, lack of attention, sensory issues, እንደሱ ነገሮች ደግሞ ካሉት perhaps maybe autism would be eligibility. So it depends on, you know, የልጁ ችግር ወይንም የልጁ difficulty, ትምህርቱን access እንዲያደርግ የሚከለክለውን difficulty በማየት ነው የነገር eligibility establish የሚደረገው ማለት ነው። ከዛ ደግሞ related service እና duration አለ. That means አንድ ልጅ speech impairment ካለበት obviously speech need ይኖረዋል. Speech need how often እና for how long ነው provide የሚደረገው የሚለው ነገር IEP ውስጥ መግባት አለበት። የሚቀጥለው ደግሞ program modifications. አንዳንድ ጊዜ general education ውስጥ ይገቡና ልጆች maybe በጣም access ማድረግ ያለታቸው ይሆናል። ስለዚህ modify የማድረግ ሁኔታ አለበለዚያም ደግሞ modified የሆነ curriculum ውስጥ የማስገባት ሁኔታ እንደሱ አይነት replacement ነገር ነው። ከዛ ደግሞ የሚቀጥለው accommodations ነው። accommodations ደግሞ ማለት ልዩ ልዩ አይነት support. Let's say አንድ ልጅ በቃ ሁልጊዜ ቶሎ እንትን stimulate መደረግ ያለበት ልጅ ከሆነ ሁሌ መቁነጥነጥ የሚያበዛ ልጅ ከሆነ break ያስፈልግ ይሆናል። ስለዚህ frequent break መውሰድ አለበት ይሄ ልጅ። ስለዚህ ያ accommodation ውስጥ ይገባል ማለት ነው። ስለዚህ አስተማሪው understand ያደርጋል ያ ልጅ ተነስቶ ብድግ ብሎ መውጣት ካለበት ወይንም designated የሆነ area ካለ እዛ ቢሄድ understandable ነው። it's an accommodation ማለት ነው። IEP አንድ ልጅ IEP ሲኖር በጣም ብዙ አይነት ፔፐር ወርኮች ይመጣሉ። ብዙ አይነት ኢንፎርሜሽን አለ። overwhelming ሊሆን ይችላል። ስለዚህ በጣም organized መሆን አለብን እና organized ስንሆን አንደኛ ነገር የምንፈልጋቸውን ዶክመንቶች ወይንም አንድ ነገር የት ነው ያለው ምንድነው ብለን በምንጠይቅበት ቦታ ጊዜ በቀላሉ ሄደን ማግኘት እንችላለን እና usually ለቤተሰቦች ነው የምለው አንድ ባይንደር አድርጋችሁ just organize it in different ways. The first thing I tell people is communication አችሁን organize አድርጉ. The first thing is አንድ ልጅ የሚማርበት ትምህርት ቤት ውስጥ who are the important people ማወቅ ያለባችሁ እናንተ ማወቅ ያለባችሁ communicate ማድረግ ያለባችሁ ከማ ጋር ነው። Usually special education የተመለከተ ስራ የሚሰሩት assistant principals ናቸው. So if that's the person that you need to contact, so have the contact information, email address, phone numbers, everything that you need to know how to get in touch with that person. ያስተማሪው speech therapist, OT የነሱን information at the very minimum email አድራሻቸው መኖር አለበት in case you have questions, concern ካለ አድሬስ ለማድረግ ማለት ነው። በቀጣይ evaluations these are you know ብዙ ጊዜ every 3 years once አንድ ልጅ qualify ካደረገ በኋላ ለስፔሻል ኤጁኬሽን በዚህ የ3 ዓመት አንዴ ነው የሚደረገው። ግን ያው እንዳልኩት individualized የሆነ ነገር ስለሆነ የዛሬ ዓመት ተደርጎ አሁን የሚያስፈልገው ከሆነ ሪኩዌስት መደረግ ይችላል they can do it ወይንም ደግሞ የዛሬ ዓመት ተደርጎ አዳዲስ ኮንሰርኖች ካሉ ለአዳዲስ ኮንሰርኖች ደግሞ የተለየ አሰስመንት ሊኖር ይችላል። ስለዚህ እነዚህን አሰስመንቶች አንድ ቦታ ቁጭ ማለት እዚሁ ባይንደርስ ማለት ነው። የሚቀጥለው IEP-ውን ራሱ every year or maybe sometimes twice 3 times a year IEP ዶክመንት ይኖረናል አዳዲስ IEP ዶክመንት ማለት ነው። ስለዚህ እነሱን ራሳቸው ኦርጋናይዝ አድርገን ማስቀመጥ ይኖርብናል። ከIEP በተጨማሪ ለሃይ ስኩል ተማሪዎች ITP የሚባል individualized transitional plan የሚባል ነገር አለ. It's an addition to the IEP. ይሄም ደግሞ plan for ያው ሃይ ስኩል ሲገቡ ልጆች post secondary post high school ምንድነው ማድረግ ያለባቸው independent skillቸውን ፕላናቸውን ስኪል ደግሞ ያላቸውን strengths
የሚያይ ነገር ፕላን ነው ስለዚህ እሱም ካለን ደግሞ ሃይ ስኩል ተማሪዎች እሱንም አንድ ላይ ማስቀመጥ ከዛ በቀር progress reports that can be in the forms of report card ሊሆን ይችላል teacher's notes ሊሆን ይችላል different things so whatever shows the progress of the child you should put it in the binder ከዛ ደግሞ sample work ደግሞ we can't save everything ሁሉን ነገር ሴቭ ማድረግ አንችልም ግን significant things የልጁን progress በጣም progress የሚያሳይ ወይንም የሆነ እንዴ ይሄ ነገር ያልንበት ነገር ላይ ካለ እሱን ነገር ሴቭ አድርገን ማስቀመጥ ወይንም ደግሞ regression ሊሆን ይችላል አንድ ነገር የሚችለውን ነገር አንድ ልጅ አሁን የማይችል ሲሆን እሱም ራሱ የሆነ ተለቅ ያለ ነገር ስለሆነ እንደሱ አይነት significant የሆኑ ስራዎችን ማስቀመጥ ሌላው ደግሞ አንድ ልጅ behavior ችግር ወይንም የጸባይ ችግር ካለ እሱን ሎግ ማድረጉ ጥሩ ነው ምክንያቱም additional supportም ካስፈለገ ሪኩዌስት ለማድረግ እንዲያስችለን ዳታውን መሰብሰብ ይጠቅመናል so now distance learning በርቀት መማር ለሁሉም ሰው difficult ነው ግን especially ደግሞ ለስፔሻል ኤጁኬሽን ልጆች ደግሞ ትንሽ more difficult ነው አንደኛ ሩቲናቸው ዲስትራክት ሆኗል so በፊት የሚያውቁት ነገር is no longer normal now we have the new normal it's hard to adjust ለብዙ ስፔሻል ኤጁኬሽን ውስጥ ላሉ ልጆች adjustment እንደዚህ በቀላሉ አይመጣም not enough sleep እነዚህ adjustment ችግሮች እንቅልፍ ሊነሱ ይችላሉ anxiety ሊኖር ይችላል አንዳንድ ልጆች ላንጉዌጅ የላቸውም anxiety ያለብኝ እንደዚህ ፈራለሁ እንደዚህ ለማለት ስለዚህ ማናቃቸው ኢንተርናል የሆኑ ችግሮች ሊሆን ይችላሉ lack of structure እንደምናውቀው ትምህርት ሲሆን x y and z በስነ ስርዓት በሰዓቱ መሰራት አለበት ቤት ሲሆን ትንሽ maybe relaxed የሆነ ነገር ሊኖር ይችላል so that can be a problem internal and external distractions እንዳልኩት maybe anxiety ሊኖር ይችላል በአካባቢው ያለ ነገር everybody's home ሁሉም የራሱን ስራ ነው የሚሰራው so many things going on እንደሱ አይነት ችግር ሊኖር ይችላል outside of the internal too እነሱም challenges ይፈጥራሉ no changes in scenery የኛ ልጆች special needs ልጆች ያላቸው በቃ አንዳንድ ጊዜ መውጣት ይወዳሉ ወይ የሆነ የሚፈልጉት ነገር አለ ማግኘት አይችሉም at this point so that becomes problematic less support but in person support ስለሌለ አሁን ቤተሰብ ራሱ ነው የሚያደርገው እና ትንሽ overwhelming ሊሆን ይችላል ለቤተሰብም ለልጁ time management that's another issue special education ውስጥ ያሉ ልጆች ትምህርት ቤት ብቻ መሄድ አይደለም ሌሎች ሰርቪሶች አሏቸው ከትምህርት ቤትም በኋላ ትምህርት ቤቱም ውስጥ የሚደረጉና ያንን ነገር ስኬጁል ማድረጉ ራሱ በጣም overwhelming ሊሆን ይችላል ደግሞ የራሳቸውን ኢሜል መላክ የሚችሉ ልጆች still special education ውስጥ ሆነው ግን የራሳቸውን communicate የሚያደርጉ ልጆች ደግሞ ሊኖሩ ይችላሉ ለነሱ ደግሞ long written communications complicated things during COVID that has become problems so ahun ቤት ነን ያለነው ምርጫ የለንም what can we do right so the first thing is first የሚሰሩበትን ቦታ ማስተካከል that's the biggest thing I can see ቢቻል ልጆች የሚተኙበት ቦታ ባይሆን የሚተኙበትን ቦታና የሚሰሩበትን ቦታ separate ብናደርገው ጥሩ ነው ምክንያቱም ብዙ ልጆች ስፔሻል ኤጁኬሽን ውስጥ ያሉ ልጆች ጀነራላይዚንግ ይቸግራቸዋል እና የሚተኙበትና የሚሰሩበት ቦታ አንድ ከሆነ ያንን ነገር separate አድርገው እዚህ ነው ማርፈው ምናምን የሚለው ነገር ሊቸግር ይችላልና ያ ደግሞ የእንቅልፍ ማጣት እና አንዳንድ ነገሮች ሊያመጣ ስለሚችል በተቻለ አቅም የሚተኙበትና የሚሰሩበትን መለያየት ሌላው ደግሞ እንዳልኩት IEP ላይ ያሉትን accommodations keep in mind ልጁ break movement break የሚያስፈልገው ከሆነ make sure that you have room
ለሙቭመንት ብሬክ ምክንያቱም እዛ ጋር ሄደህ ብሬክ ውሰድ ከተባለ ሜቢ ባይ ዘ ታይም እዛ እስከሚደርስ ድረስ ስንትና ስንት ዲስትራክሽን አለ ስለዚህ ለመመለስ is very difficult and so it's very difficult ስለዚህ እዛው አጠገቡ የሚማርበት አካባቢ እሱን ማድረግ ጥሩ ነው ብዬ ገምታለሁ ሌላው ቪዥዋል ስኬጁል ነው ሁሉ ጊዜ የሚታይ ነገር is good so visually ይሄን ነገር ማድረግ ያለበትን በቀኑ መደረግ ያለባቸውን ነገሮች ቪዥዋሊ ማስቀመጥ ትንሽ ከብሬኑ ጋር ኮኔክት አድርጎ ነገሮች easily flow እንዲያደርጉ ይረዳሉ checklist is another one እና checklist ደግሞ አንደኛ accomplishment አለው every time አንድ ነገር ሰርተው በጨረሱ ቁጥር ቼክ ሲያደርጉ የሆነ accomplishment ነገር ፊል ያደርጋሉ በዛ ላይ ደግሞ it shows ምን ያክል ነገር እንደቀራቸው to finish ያሳያቸዋል ስለዚህ this is a very good helpful tool እንዳልኩት space for break movement or APE adapted PE a lot of our kids special education ላይ ያሉ ልጆች adapted PE ይወስዳሉ some do take regular PE nonetheless PE included ስለሆነ curriculum ውስጥ እና ንቅናቄ ምናምን ስለሚያስፈልጋቸው still distractionን minimize ለማድረግ እዛው አካባቢ አጠገብ የሚማርበት አጠገብ የሆነ ስፔስ መፍጠሩ ጥሩ ነገር ነው ሌላው ደግሞ አንዳንድ ልጆች sensory input ያስፈልጋቸዋል ፎከስ ለማድረግ ስለዚህ fidgets ወይንም ደግሞ a bag of sand ወይንም ደግሞ you know a container of like rice and beans or something like that you know each individual is different እና ኒዱን የምታውቁት እናንተ ናችሁ most likely IEPም ላይ ምን እንደሚሰራ ስላለ እሱን ተጠቅማችሁ እንደዚህ አይነት ነገሮች accessible ብታደርጉ ጥቅም አለ እንደገና I have to say it again you know ጎሎቹን print አድርጋችሁ በኋላ አሳያለሁ exactly how ግን print አድርጋችሁ ፊት ለፊት የIEPን ጎሎች ፊት ለፊት ማስቀመጥ ያለ ምን ይረዳል አንደኛ ነገር ጎል every day መሰራት አለበት ሪላይዝ ለማድረግ በኋላ every day effort መደረግ አለበት ስለዚህ አንደኛ ለሱ ሪማይንደር ሁሉ ጊዜ every day ለመስራት ማለት ነው ሁለተኛ ነገር ደግሞ አንድ መስሐብ ካለ ወይንም ደግሞ እድገት ከሌለ ቶሎ ብዙ ሳንሄድ እንድንይዘው ወይንም ሪግሬሽንም ካለ ቶሎ ሳንሄድ እንድንይዘው ይረዳናል additional tips ይሄንን last timeም በሌላኛው እንትን አውርተናል ግን establish routines ግን when we establish routines ለስፔሻል ኤጁኬሽን students ጥሩ አይዲያ ነው ከኖርሙ ብዙ ባይለይ on you know most kids you know በፊት ትምህርት ቤት ሲሄዱ ጠዋት ተነስተው ቁርስ በልተው ባክፓካቸውን ይዘው ይወጣሉ so maybe we can resemble some of that አሁንም ቤት ውስጥም so አሁንም ተነስተው ያው you know በስፔሲፊክ ታይም every day ቢነሱ specific time breakfast ቢበሉ ከዛ ደግሞ ትምህርት ቤታቸው ሲሄዱ still አሁንም ትምህርት ቤት እንደሚሄዱ ባክፓካቸውን ይዘው ቢሄዱ or whatever works for your child ግን እንደዛ ሩቲኑን as much as possible ከድሮ ጋር ለማመሳሰል ብዙ ለውጥ እንዳይኖርና frustration እንዳይፈጥር ማለት ነው ሁለተኛ be realistic you know በጣም unrealistic የሆነ expectation እንዳይኖር ማለት ነው እና frustration እንዳይፈጥር በራሳችን ላይ ማድረግ የምንችለውን ነገር you know most of us አስተማሪዎች አይደለንም you know we don't know how to do this ስለዚህ you know just realistic expectation ከኛም ከልጆቹም ማድረግ ሌላው giving choices empower ልጆችን empower ያደርጋቸዋል you know እነሱ የመረጡት ነገር ሲመስላቸው ያደረጉት ደስ ብሏቸውም ሊያደርጉት ይችላሉ ብዙም ፋይት አያደርጉም ስለዚህ giving choices ሌላው ደግሞ using reinforcers የሚፈልጉትን የሚወዱትን ነገር ተጠቅመን ይሄንን ነገር ካረጋ ይሰጣል ይሄንን ነገር እና ያውን ቼክ ሊስቱን ቼክ አድርጎ መጨረሻ ላይ they get that reinforcer
ሌላው don't sweat the small stuff, you know, as it is this whole COVID situation is really stressful. ብዙ ነገር እንትን ያልነው we think about family, we think about ጓደኞቻችንም, you know, አናገኝም ድሮ outlet የነበረን ነገር is no longer there. ስለዚህ ጥቃቅኑ ነገር ትንሽ መተውና big picture ላይ ፎከስ ማድረጉ I think help ያደርጋል ብዬ አስባለሁ። ሌላው you know, classroom ውስጥ ብቻ መሆን የለበትም learning, you know, learning opportunities are everywhere. Yeah, you know, self-help skills ማስተማር እንችላለን, that's making the bed, like, you know, cleaning up after themselves, cleaning up the house, you know, they should, depending on the age and the abilities. You know, your kitchen can be a chemistry lab, you know, like cooking is chemistry. So maybe you can incorporate some of the lessons that they're learning into the kitchen. Measurements, like depending on the የልጁን level, could it be multiplication, measure ማድረግ ራሱ ሁሉ ነገር lesson ሊሆን ይችላል። outside ወጥቶ መኮትኮት አትክልት ወይንም አትክልት አውጥቶ ማየት, you know, things that we should be doing but we don't do in the normal days because we're always doing something else, right? So እንደሱ አይነቶችን ነገሮች የመማሪያ like የሚማሩትን ነገር ስለምናውቅ የመማሪያ ዘዴዎች አድርገን መጠቀም። make time to socialize, you know, አሁን በጣም difficult time ነው socialize ለማድረግ። ደግሞም special education ተማሪዎች ላይ most of the time, especially autism spectrum disorder ላይ ያሉ ልጆች socialization is very challenging እና ያን ነገር still facilitate ማድረግ አለብን፣ ምክንያቱም ከተውነው አይመጣም። ስለዚህ ሁልጊዜ facilitate ማድረግ አለብን, whether it be maybe you know, ከሌሎች ፓረንቶች ጋር ተነጋግሮ connect አድርጎ መደዋወል፣ ዙም አለ face to face, you know, መናገር እንኳን ማይችሉ ልጆች ካሉ, you know, encouraging them to say this, say that, እየተባባለ የሆነ ነገር ብቻ somehow connection መፍጠር, opportunity መፍጠር። ሌላው የመጨረሻው እዚህ ጋር ማወራው leisure time። ይሄ ማለት uninterrupted ልጆች uninterrupted የራሳቸውን free time በራሳቸው way ማሳለፍ መቻል መማር አለባቸው እና ይሄንን አድርግ እንዲያርግ I know it's very difficult, you know, ይሄንን አታርግ እንደሱ አይደለም ምናምን ሳንል የሚወዱትን ነገር በራሳቸው ብሬክ ሲኖራቸው የራሳቸው ታይም እንትን ስኬጁል አድርገን ማለት ነው እንዲማሩ ከራሳቸው ጋር መሆን እንዲችሉ without supervision. Obviously አንዳንድ ልጆች still supervise መደረግ አለባቸው፣ ግን በጣም hover ሳናደርግ ልጆቹን ፍሪደም ሰተናቸው የራሳቸውን leisure time enjoy ማድረግ እንዲችሉ መማር ማስተማር። ይሄ learned እንትን ነው፣ ብዙዎቻችን አንችልበትም። I'm one of them እና ይሄን ነገር ግን ለልጆቻችን ማስተማርና መስጠት አለብን። so አሁን በኮቪድ ጊዜ ምን ተቀየረ ስፔሻል ኤጁኬሽንን በሚመለከት? so California Senate Bill 98 ከዚህ በፊት ከኮቪድ በፊት the state has no plan, ምንም አይነት ፕላን አልነበረውም። over 10 days ትምህርት ቤት ቢዘጋ ሚል አይዲያ I don't know ፕላን አድርገውበት አያውቁም። እና ስለዚህ ኮቪድ ሂት አድርጎ ቤታችሁ ግቡ ሲባል last year it was a disaster. like አስተማሪዎቹ they didn't know what to do for some time ትምህርትም አልነበረም። በቃ ምንም በቃ ዝብርቅርቅ ያለ ነገር ነበር እና ይሄንን ነገር ስላዩ አንድ ነገር መደረግ አለበት ተብሎ ነው ይሄ ነገር አመንድ የተደረገው እና plan for emergency conditions for over 10 days ሲዘጋ ማለት ነው። ይሄ ኮቪድ ሊሆን ይችላል፣ ሌላ በሽታ ሊሆን ይችላል፣ ፋየር ሊሆን ይችላል፣ ፍለድ ሊሆን ይችላል፣ any disaster ስኩል ዲስትሪክትን ከ10 days በላይ ክሎዝ የሚያደርገው ከሆነና in person ትምህርት መስጠት የማይችል ከሆነ ይሄ ሰነት ቢል አሁን ፕላን አለው ማለት ነው። እና based on this Senate bill ብዙ ጋይድላይኖች ወጥተዋል። አንዱ distance learning ነው። distance learning ምን ይመስላል? how many minutes a day የሚለውን ነገር ነው። ከኪንደርጋርተን እስከ 3ኛ ክፍል
kindergarten 3 hours 180 minutes first grade and the third grade ደግሞ 3 ሰዓትና 50 ደቂቃ so 230 minutes ከአራተኛ ክፍል በላይ ላሉ ልጆች ደግሞ 4 ሰዓት ነው require የሚያደርገው and this is required and so if a child is enrolled ከሆነ አንድ child they're required to attend attendance ይወሰዳል documented every day ይደረጋል ስለዚህ requirement አለ ማለት ነው attend ለማድረግ እና attend ያለ ማድረግ truancy ሊፈጥር ይችላል ግን special education በተመለከተ ቅድም እንዳልኩት individualized education ነው ስለዚህ ይሄ ነገር ሞክራችሁት የማይሰራ ከሆነ there is a way to resolve that so ይሄ ነገር ለልጅ አልሰራም so what can we do ብለን IEP ጠርተን ያ ቲም ተሰብስቦ እንዴት ልጁን አኮሞዴት ማድረግ እንደሚቻል በእንደዚህ አይነት ሲቹዌሽን ላይ አውርቶ ሬዞሉሽን ያመጣል ማለት ነው so your child's rights during COVID nothing changed ይሄ ፌደራል ህጉ IDEA or IDEA ምንም የተቀየረ ነገር የለም so accommodations are supposed to be in place related services are supposed to be provided and special education special classroom ውስጥ ያሉ ልጆች mainstream opportunities usually ይሰጣቸዋል ያም ነገር እንዳለ ነው ሁሉም ነገር IEP ላይ እንደተጻፈው መካሄድ አለበት the IEP ስንል ደግሞ last signed IEP ነው so no matter when it was maybe like it was in March maybe it was in April June whenever it was signed that last signed IEP still holds districts አንድ ነገር መቀየር ካለባቸው on the IEP prior written notice የሚባል ነገር መላክ አለባቸው ለቤተሰብ ይሄንን ኖቲስ ሳይልኩ ዝም ብለው ራሳቸው መቀየር አይችሉም ይሄ ኖቲስ ልከው ለቤተሰብ አሳውቀው ቤተሰብ ከተስማማ they can change it ቤተሰብ ግን አለመስማማትን መብት አለው ያ ደግሞ የራሱ የሆነ ፕሮሰስ አለው you know ቤተሰብና district ሳይስማሙ ሲቀሩ የራሱ የሆነ due process አለው in-person services as of right now most of the districts in-person services provide ያደርጉ አይደሉም I know San Diego is starting soon like maybe next week ነው መሰለኝ San Diego is starting እዚያ አካባቢ ወደ ሎስ አንጀለስ አካባቢ not so much ግን ፕላን እያደረጉ አይደለም ማለት አይደለም አንዳንድ ነገሮች እያዩ ነው districts behind the scene they're working on in-person services especially for those kids in special education ላሉ ልጆች ይሄን ነገር ፕሮቫይድ ለማድረግ እየሰሩ ነው ግን as of right now as far as I know nobody in this area is offering that ይሄ ሁሉ ነገር ተደርጎ እነዚህ ሁሉ ሰርቪሶች ፕሮቫይድ ተደርገው still regression might happen እና ለዛ ነው documentation is very important organization is very important IEPን organize አድርገን ጎሎቹን እያየን ሌሎችም ነገሮች ሜንሽን ማድረጋቸው ነገሮች አሉ እነሱ ነገሮች ሁሉ ዶክመንት ማድረጉ በጣም ኢምፖርታንት ነው ምክንያቱም ሪግሬሽን ሃፕን በሚያደርግበት ጊዜ አንዳንድ ዴሊቨር ያልተደረጉ ነገሮች ስህተቶች ካሉ ኮሬክት ማድረግ የምንችለው ወይንም ሄደን for additional services ወይንም compensatory hours የምንጠይቀው ይሄንን ነገር በመያዝ ነው ዴታው ይረዳናል ማለት ነው so accommodations እንዳለ ነው ብለናል ግን accommodationዎቹ ባይሰሩስ what can we do can we change them yes we can so ለምሳሌ I give you an example I used my son Noah no not on this one but the next one anyway ይሄኛው existing accommodation ይላልና አንድ ልጅ ማንበብ ያቀተው ይሆናል በጣም ይከብደዋል ስለዚህ have a designated reader or hear instructions spoken aloud so ለምሳሌ ቴስትን ሲወስድ ይሆናል ወይንም አንዳንድ ነገሮች ኢንስትራክሽኑን አንብቦ መረዳት ካልቻለ ያለች designated either the teacher ወይንም designated reader እንዲኖረው ያንን ነገር
የሚያነብለት ማለት ነው እንደሱ አይነት accommodation አለውን በል IEP ላይ so virtual learning ላይ ያ accommodation ሊሰራ አይችልም ምክንያቱም the teacher is not there teacher አንደኛ ነገር minimized ሆኗል ሰዓቱ እንዳያችሁት so it's going to be very difficult for an individual to be assigned and to do that ስለዚህ what we can change it to is maybe the teacher can send with the assignment record voice one record አድርገው instruction እያነበቡ ለልጁ ሊልኩ ይችላሉ that can be accommodation መሆን ይችላል ማለት ነው ሌላው ደግሞ text to speech technology ይሄንን as an accommodation መጨመር እንችላለን ማለት ነው additional things ደግሞ parents can do በራሳቸው Microsoft education tools they have variety of apps that people can use immersive reader is one of them immersive reader is also available by Google narrator is another one Office Lens for Microsoft Google እንደዚሁ multi extension አለው እና እንደዚህ አይነት ሶፍትዌሮች እየተጠቀምን ልጆቻችን እንዴት እንደምንረዳ ይሄንን ሁሉ ማወቅ የምንችለው ግን you know ጎሎቹ እንዴት ናቸው ትራንስሌት ያደርጉ ያሉት ብለን በመናይበት ጊዜ የቆመ ነገር ካለ ሪኮግናይዝ እናደርገው ነው መቀየር የምንችለው ኒድም እንዳለ የምናውቀው ማለት ነው so documentation ስለምናወራ ይሄኛው ደግሞ documentation of classroom time someone እንጽፋለን ከዛ ክላስ maybe date እናደርጋለን ከዛ ከማንዴ እስከ ፍራይዴ classroom time በምን ሰዓት ተጀመረ በምን ሰዓት አለቀ if there were any services provided during that time service time type መጻፍ ይሄ ነገር ይረዳናል ዳታ ኮሌክት ለማድረግ ማለት ነው ይሄ just a sample ነው each individual can make their own to accommodate የራሳቸውን ኒዶች ሌላው ደግሞ related services ምንላቸው ናቸው occupational therapy speech therapy physical therapy those type of services duration in the IEP let's say like IEP ላይ አንድ ልጅ 60 ደቂቃ በሳምንት speech therapy ያገኛል እንበል እና 60 ደቂቃ እናስገባለን እዛ duration in IEP የሚለው ላይ ከዛ ደግሞ speech therapy for some reason time አልነበራትም 30 ደቂቃ maybe spend አድርጋለች because we're documenting we're able to say 30 ደቂቃ ነው ያየችው ብለን እናስቀምጣለን 60 ደቂቃ ተሰጥቶ 30 ደቂቃ ብቻ ከሆነ ያገኘው 30 ደቂቃ ይደረጋል ማለት ነው ያ time still must be delivered that is according to the IEP deliver መደረግ አለበት ግን ዶክመንት ማናረግ ከሆነ ይሄን ነገር ትራክ ለማድረግ በጣም ይከብዳል ስለዚህ ይሄን ዶክመንቴሽን ማድረግ ምስ የተደረጉ opportunities ምስ የተደረጉ ሰርቪሶች ካሉ ዶክመንት አድርገን ለመያዝና እነሱን ሰርቪሶች በኋላ ላይ ይሄን ያክል ሰርቪስ ዴሊቨር አላረጋችሁም ብለን ከዲስትሪክቱ እንደገና የነሱን ሰዓቶች ለማስመለስ እንችላለን ማለት ነው ይሄ ዳታ በጣም ኢምፖርታንት ነው ሌላው ደግሞ ቀደም እንዳወራ ነው የጎል ትራክ ማድረግ ነው ይሄ it's an example like I said እንደሚመቻችሁ እናንተ አርጋችሁ መስራት ትችላላችሁ የልጄን ስም የተጠቀምኩት so ጎሉ የዛሬ አመት የሚደረገው ጎሉ ማለት ነው Noah will independently read at a second grade level with 80% accuracy a year from now as measured by work samples and teachers observation right አሁን measurable ነው specific ነው ምክንያቱም reading fluency ነው የሚያጠቃልለው usually it won't say a year from now I just put a year from now but usually say a date like say like sorry September 23rd you know so like I said September 23rd 2021 ይላል measurable ነው 80% accuracy ነው እንዲያነብ የምንፈልገው time አለው September 23rd 2021 ሁሉም ነገሮች አሉ በምንድነው measure የምናደርገው sample work sample በማየትና teacher observation ነው so present level ምንድነው እዚህ ልጅ Noah is reading at the first grade level within minimal support 70% accuracy አሁን 70% አንደኛ ክፍል ላይ ነው ያለው so ከ70% አንደኛ ክፍል ላይ ሁለተኛ ክፍል ላይ 80% እንዴት ነው የምናደርሰው ይሄን ልጅ የሚለው ነገር መታየት አለበት
ይሄንን ደግሞ የምናደርገው small steps ትንንሽ ስቴፖች በመውሰድ ነው እነዚህ እንደዛ የምናደርገው የመጀመሪያው ስቴፕ first quarter ላይ ይሄ ልጅ ነዋ 1.3 grade ማለት አንድ grade first grade እና 1 quarter የተማሩ ልጆች የሚያነቡትን level እንዲያነብ 60% accuracy ላይ 60% the time ሲያነብ ትክክል ነው የሚያነበው ሰፖርቱ ደግሞ as needed እዛ ጋር measure ጎሉ ላይ ምንድነው still support ያስፈልገዋል I mean present level ላይ still support ያስፈልገዋል ነው የሚለው ስለዚህ ጎሉ ደግሞ independent እንዲሆን ነው የምፈልገው ስለዚህ ቀስ በቀስ ያንን ምንረዳውን ሰፖርቱን እያወጣን ነው የምንሄደው ማለት ነው ስለዚህ second benchmark ላይ 1.6 ማለትም አንደኛ ክፍልና 2 quarters የተማረ ልጅ የሚያነባውን ንባብ level 70% accuracy ግን አሁንም ሰፖርቱን ፌድ አድርገን as needed ብቻ ነው ፕሮቫይድ የምናደርገው ከዛ ያለ ይቀጥላል 1.9 75 accuracy ከዛ a year from now after the fourth quarter independently read at second grade level with 80% accuracy which is the goal right so ይሄ ነገር የሚረዳን እንደዚህ አድርገን ጽፈ ነው ይሄ ሁሉ provided on the IEP ይሄ ነገር ምንም እኛ ራሳችን የምንመጣው አይደለም ግን ይሄ ነገር ፕሮቫይድ ስለተደረገ ይሄንን ነው ኮፒ አድርገን የምናስቀምጠው እኛ የምንጽፈው actual progress ነው actual progress ላይ መጀመሪያው ላይ is he meeting the goal is he where he's at 1.3 grade level ላይ ነው 60% accuracy ላይ ነው ካልሆነ what can we do ምንድነው ማድረግ ያለብን ምንድነው መለወጥ ያለብን ይሄን ጊዜ ነው recognize የምናደርገው ኒዶቹ ማለት ነው maybe we need to accommodation መቀየር ይኖርብናል ወይ አንዳንድ ነገሮች ማድረግ ይኖርብናል additional support ይፈልጋል እንደሱ አይነት ነገሮች ሊኖሩ ይችላሉ we just see it ግን እንደዚህ አድርገን ጎሉን ትራክ ማድረግ እንችላለን ማለት ነው so ይሄ እንግዲህ presentation really ያጠቃልላል ግን በቃ በጣም ብዙ emphasize ማድረግ እንፈልገው በጣም documentation እንደሚያስፈልግ ነው documentation 3 ጥቅም አለው አንደኛ ከትምህርት communication document ማድረግ ከአስተማሪ ጋር ወይንም ከአድሚኒስትሬተር ጋር ስንነጋገር ያለውን ነገር መልሰን በኢሜል መላክ so there's no miscommunication አንድ አስተማሪ ደውሎ IEPን የሚነካ ነገር ተነጋግረን ከዘጋም በኋላ make it a habit send an email say as per our conversation ይሄ ነው happen ያደረገው ትክክል ነኝ ወይ አዎ ትክክል ናቸው አይደለም ካሆነም ደግሞ misunderstanding ካለ ያ ሰው clarify ያደርጋል ግን we have it on record the correct information ሁለተኛ ደግሞ የልጁን progress immediate እንድናረግ ማለት ነው progress የማያደርግ ከሆነ ወይንም የሆነ ነገር ካለ immediately recognize አድርገን necessary support እንድንሰጠው ማለት ነው ሶስተኛ ደግሞ ሚስ ያደረጉ ያልተሰጡ ሰፖርቶች according to the IEP provide ያልተደረጉ ሰፖርቶች ካሉ እነሱን ሰፖርቶች መልሰን ለማሰጠት ይሄንን ሰፖርት አሰጣችሁትም IEP ሚል ይሄንን ነው ብለን ለመናገር ያ ዳታ ያስፈልገናል ይረዳናል so አሁን ወደ ሪሶርስስ ገባለው ያው የኢትዮጵያን ፋሚሊስ ስፔሻል ኒድስ ሰፖርት ግሩፕ 14 አመት በሎስ አንጀለስ ውስጥ አገልግሎት ሲያቀርብ ኖሯል አሁንም ያለ ነው ስለዚህ any special needs or special education ውስጥ ልጆች ያሏችሁ ሰዎች ግሩፑን join ማድረግ ትችላላችሁ usually we learn from each other እርስ በርሳችን እንማማራለን we invite እናደርጋለን professionals based on what we need to know እና እነሱ መተው ያነጋግሩናል ስለዚህ usually advertise አድርጋለሁ so if you let me know that you want that advertisement or you want me to send you update ምናምን reach out to me ይሄ ስልክ ቁጥሬ እዚህ ላይ አለ ሌላው ደግሞ sibling support group ብዙ ጊዜ
ካሊፎርኒያ ውስጥ ብዙ እርዳታ አለ ለቤተሰብ ሰፖርት ብዙ አለ ኢንፎርሜሽን ብዙ አለ ግን ለሲብሊንግ not so much ስለዚህ አሁን የተወሰኑ ልጆች ጀምረዋል ሳንዲያጎስ ናቸው ግን now it's a virtual world so people can participate from all over ስለዚህ ያበሻ ነው so ያበሻ ሲብሊንጎች ካላችሁ ስፔሻል ኤጁኬሽን ውስጥ ወንድሞ ይሄት ያላችሁ feel free ይሄንን ግሩፕ ጆይን ለማድረግ ደውላችሁልኝ ከኔ ኢንፎርሜሽን መውሰድ ትችላላችሁ ሌላው ሪሶርስ ሪጂናል ሴንተር ነው ሪጂናል ሴንተር 21 ኤጀንሲዎች አሉ throughout California it's unique to California ሌላ ሀገር የለም እና developmentally disabled የሆኑ individuals ነው support የሚያደርገው it's a huge organization funded by Department of Developmental Services state funded agency now not everybody is going to qualify the regional center services አሁን ለምሳሌ እኔ ሁለት ልጆች አሉኝ ሁለቱም ልጆቼ ትልቋ ልጄ አስፐርገርስ አላት ትንሹ ደግሞ autism አለው ትንሹ የሪጂናል ሴንተር ክላይንት ነው ትልቋ ኳሊፋይ አላደረገችም ስለዚህ even in the same family same situation a little different ግን ኳሊፋይ ላያደርጉ ይችላሉ ስለዚህ ግን you're welcome to go and ask for services and they'll let you know whether or not your child will qualify ለነዚህ ቤተሰቦች ኳሊፋይ ለማያደርጉ ለሪጂናል ሴንተር ሰርቪስስ ኳሊፋይ ለማያደርጉ ሰዎች ደግሞ ፋሚሊ ሪሶርስ ሴንተር አለ እነዚህ ሰዎች እነዚህ ፋሚሊዎች ያለ እርዳታ እንዳይቀሩ ፋሚሊ ሰርቪስ ሪሶርስ ሴንተሮች ደግሞ ሰርቪስ ይሰጣሉ the rest of the people ማለት ነው actually ለማንኛውም ሰው ይሰጣሉ ግን most importantly for families with children with developmental disabilities ከዛ ደግሞ Office of Disability Rights California አለ እነሱን ዌብሳይታቸው ላይ ሄዳችሁ a lot of great information mostly legal stuff ነው ግን so many good information ማግኘት ይቻላል regarding disabilities and rights of people with disabilities ሌላው ደግሞ Department of Developmental Services no the same that's what funds the regional center it's a state department lots of good information lots of accurate new information they update their website quite often especially now in COVID there's a lot of updates ስለዚህ if you need information እነሱንም ዌብሳይታቸው ላይ ሄዳችሁ ማየት ትችላላችሁ ሌላው as a parent ይጠቅማል ብዬ ያሰብኩትን captain.ca.gov this is evidence based የሆኑ ተጠንተው ይሰራሉ የተባሉ ነገሮች ብቻ ነው ሼር የሚያደርጉት they have really great modules that you can go take a look at information specifically behavior ለመርዳት ይሁን sensory disorder ላለባቸው ሰዎች ምን ማድረግን በቃ በጣም variety of information በጣም ጥሩ የሆነ የሚሰራ information ተሰርቶ የተገኘ information ብቻ ነው ሼር የሚያደርጉት እና that's a good website ሌላው ደግሞ understood.org I love that website it's very parent friendly but user friendly very easy to navigate they have a variety of subjects that they cover really good information really good resources so that's another one you might want to visit what's next so ECLA education subcommittee as in collaboration with the ECLA child development subcommittee በሚቀጥለው ወር early child development በተመለከተና early child education በተመለከተ ሌላ ዝግጅት ለማቅረብ አስቧል ይሄንንም ትምህርት ቤት ያልገቡ ህፃናት ልጆች እንዴት ነው የምንረዳው እንዴት ነው ትምህርት ቤት ካልገቡ እንዴት ልናስተምራቸው እንችላለን አንዳንድ ጊዜ ደግሞ አንዳንድ ድሌዎች ካሉ እንዴት ነው ማወቅ የምንችለው ድሌዎችን ደግሞ ካሉ እንዴት ነው ምን አይነት እርዳታ ነው ማግኘት የምንችለው የሚለውን ነገር ከቨር አድርገን በኔክስት ዝግጅት ደግሞ እንመጣለን
And that's all. ጥያቄ ካለ I'll be happy to answer. እሺ ፌቨን በጣም ነው እናመሰግንሽ በእውነቱ ከሆነ አንቺም እንደዚህ ወላጅ ሆነሽ ራስሽን ለእንደዚህ አይነት ነገር መስዋዕት ሰተሽ ሁላችንም እንድታስተምሪን ስላደረግሽ በጣም ነው እናመሰግነውና ትልቅ ነገር ነው ይሄ አሁን 14 አመት ሙሉ እናንተም ቤተሰቦች ተሰብስባችሁ የምታረጉት ነገር የሚያስደንቅ ነገር ነው የእውነት በእኛ እንደሚታወቀው በእኛ አካባቢ እንግዲህ እንደዚህ አይነት ነገር አንዳንዴ እንደ ድብቅ መሆኑ የሚቀርበት ጊዜ ነበርና እናንተ ከዛ ወጣችሁ እየተረዳዳን እንዴት እንደምንሰራና ልጆቹን በዚህ በአካባቢ በሶሳይቲ ውስጥ እንዲያድጉ ለማድረግ የምታረጉት ጥረት በጣም የሚደነቅ ነውና ለሁላችሁም ትልቅ ምስጋና እናቀርባለን መቼስና ጥያቄዎች አሉ የመጡ የኔም ጥያቄ አለ እዚህም ቻቱ ላይ የመጡ ጥያቄዎች አሉና እንደው በቀጥታ እንደተጻፈው ልጠይቅሽና አሁን ለምሳሌ አንደኛው ጥያቄ what are educational advocates and how can we find them የሚል ጥያቄ አለ Educational advocates are individuals that know the law and are able to support families in terms of getting the support they need for their children's special education. Wait, በአማርኛ ልበለው education ይቅርታ education advocates ማለት የልጆቹን የስፔሻል ኤጁኬሽን ውስጥ ያሉትን ልጆች እንዳልኩት በህጉ መሰረት ሰርቭ እንዲደረጉ የሚያስፈልጋቸው ነገሮች እንዲሰጡ የሚያስደርጉ ሰዎች ናቸው parents can be advocates ለራሳቸው ልጆች ወይንም ለሌላም ሰው ቢሆን ማለት ነው there is not necessarily any specific thing you have to do ግን ያው ህጉን ማወቅና the ability to make your case to provide support to provide ለማድረግ ለልጆቹ የሚያስፈልጋቸውን እርዳታ በትምህርት ቤት ውስጥ እንዲያገኙ የሚያደርጉ ሰዎች ናቸው እሺ I think ጥያቄ ተመለሰ ይመስኛል ሌላው ለአይፒም ሆነ ለሌላው ነገር eligibility assessment ለዛ requirement አለው ወይ requirement ካለውስ ምንድናቸው requirementዎቹ ማሟላት ያለብን ብዙ requirement የለውም ግን አንድ ልጅ እያጠና እየሰራ still difficulty ካለው understand ለማድረግና perform የማያደርግ ከሆነ it's a good idea to have discussion at least open ማድረግ እና ኮንሰርናችንን ይሄ ልጅ ያነባል ያጠናል ግን አይዘውም ምንድነው ችግሩ ከዛ ያው አስተማሪዎችንም በማነጋገር issue ካለ ይታያል ማለት ነው issue ካለ then definitely recommend ይደረጋል ለአሰስመንት ማለት ነው so በእንደዛ አይነት ነው እንጂ እንደዚህ ተብሎ specifically requirement የለውም ኦኬ አንድ ሜንሽን ያረክሽው ነገር አለ የሲብሊንግ ፕሮግራም በዛ ላይ እንደውም በሳንዲያጎ መሰለኝ ተጀምሯል ያልሽው የአበሾች ነውና እንደዚህ አይነት ፕሮግራም ሲጀመር የእድሜ ልክ አለው age limit as far as the siblings age limit የለውም ግን I can tell የጀመሩት ልጆች they are late high school and some college students እና possibly እንግዲህ if there is a need ለyounger ደግሞ ልጆች ማረግም like a separate ነገር ማረግ ካስፈለገ ማረግ ይቻላል ግን at this point የጀመሩት ልጆች late high school either juniors or seniors and some college students ናቸው ኦኬ ይሄኛው ጥያቄ ከቴክኒካሉ ትንሽ ወጣ ብሎ ወላጅነትንም አብሮ ሚነካ ነውና ለምሳሌ አሁን ወላጆች ሆነን ልጆቻችንን አንድ ነገር ችግር እንዳለ አውቀን ያንን የኛን ሐሳብና የፕሮፌሽናሎቹን የውጭውን ሐሳብ እንዴት ነው የምናገናኘው አሁን ቅድም እንዳልሽው ሪሊስቲክ መሆን አለብን አልሽ አንዳንዴ ኤክስፔክቴሽናችን በጣም ሃይ ሆናል ምንም ቢሆን ልጆቻችን ስለሆኑ የሚሰማን ስሜት አለ እና ያንን እንዴት አድርገን ነው የምናዛምደውና ያንንስ አንቺ ከምታውቂያቸው አንቺ የሚያሳልፍሽው እንዴት ነው እሱ ላይ አዎ ሁሉ ጊዜ
ቤተሰብ ነው ኤክስፐርት የሆነው በልጆቹ ላይ ማለት ነው you know nobody else can be expert on your child ስለዚህ ልጆቻችንን እኛ ነው የምናውቃቸው ስለዚህ that's why it's always a great thing to advocate ግን ደግሞ ከራሳችን ጋር ቁጭ ማለት አለብን you know የማየው ነገር ደግሞ ይችላል ብለን ልጁንም ላይ ደግሞ ስትረስ ማምጣት የለብንም ስለዚህ በርግጥ ይሰራል ብለን የምናስበው ነገር definitely advocate አይሰራም ሊሉ ይችላል ምክንያቱም አንዳንድ ልጆች ቤት ውስጥ ፐርፎርም የሚያደርጉትና ትምህርት ቤት ፐርፎርም የሚያደርጉት ደግሞ totally different ሊሆን ይችላል ከስትሬንጀር ጋር ፐርፎርም የሚያደርጉትና ቤት ውስጥ ያለው ነገር ደግሞ ሌላ ሊለያይ ይችላል ስለዚህ የሚችሉትን ነገር ምናቀው የሚችሉትን ነገር ከሆነ ይችሉታል ብለን መናገር in some cases አንዳንድ ሰዎች ቪዲዮ ቴፕ ሁሉ የሚያደርጓሉ ምክንያቱም እንዳልኩት ልጆች in different environment performanceአቸው ሊለያይ ስለሚችል ማለት ነው okay አሁን ደግሞ ፌቨን ይሄ የኮቪድ-19 ጊዜ በጣም ለሁሉም ለቤተሰብ ሁሉ አስጨናቂ ጊዜ ሆኖ እንደውም አሁን 6 ወር ገብቶ ማመን ያቀተዋል ሰው እንዴት ነው አድጀስት አድርገን ለዚህ ይኖር ነው ግን ደግሞ በእንደዚህ አይነት ሁኔታ ለምታሳልፉ ቤተሰቦች ደግሞ ቅድም እንዳልሽው የበለጠ ከባድ ነው እና አንድ ሁለት ጥያቄዎች ጠይቀሽ አንደኛው ልጅ ቤት ውስጥ ቁጭ ብሎ አሁን በዚህ ስፔሻል ኤዱኬሽን ያሉት ልጆች ካለ አደልት ሱፐርቪዥን ብዙ ማድረግ የማይችል ልጅ በእንደዚህ በኮቪድ-19 ጊዜ if it is considered as an emergency condition ያንን እንዴት አድርገን ነው መፍትሄ ልናገኝለት የምንችለው ሌላ ደግሞ ሁለተኛው ጥያቄ የሚሆነው እኛ በአካባቢው ያለው ሰው ዘመድ ጓደኛ በዚህ በኮቪድ-19 ጊዜና በዚህ አይነት ከባዱ ጊዜ ላይ ምን አይነት እርዳታ ነው ለእንደዚህ አይነት ቤተሰቦች እናደርግ የምችለው ማለት በመተዋወቅ በጓደኝነትም ሆነ በቤተክርስቲያንም እንተዋወቅ ሰዎች ሆነ ምን አይነት እርዳታ ነው ከህብረተሰቡ የሚጠበቀው ብለሽ ትያለሽ የመጀመሪያ ነገር ያው እንዳልከው ብዙ ነገር ቀርቷል in person ይሰጡ የነበሩት ነገሮች አንዳንድ ልጆች የራሳቸው 101 aid or BII services የሚባል ነገር አለ this behaviorን በተመለከተ ነገር ፎከሲንግ ላይ እንዲረዱ ኢሎፒንግ ችግር ካለ እንደሱ ላይ አሲስት የሚያደርጓቸው የራሳቸው የሆኑ የተመደቡ ሰዎች አሏቸው አሁን ያ ሁሉ ነገር ጠፍቶ parents are expected to do it እና ሁልጊዜ ለቤተሰብ ምንድነው የምለው ዶክመንቴሽን ኢምፖርታንት የሆነው ለዛ ነው አንድ ልጅ መቀመጥ አቅቶት ወይንም ሪዳይሬክት የሚያደርገው ሰው ስላጣ እንትኑ ላይ ኤጁኬሽኑ ላይ ፎከስ ሳያደርግ ቀርቶ ያ ነገር ከቀረበት ዶክመንታል ምክንያቱም at the end of the day ተመልሰን በመንገባበት ጊዜ we're going to request some compensatory hours you know showing regression showing that the child was not able to access the curriculum because you know support in place in a supports were not there so for that purpose that's why it's important to document everything የምናየው ነገር በጠቅላላ on a daily so አንድ ልጅ 70% of the time disengaged አርጎ ከሆነ that 70% of the time of the education that they should be getting that they lost so document that and so I'm not saying that you'll win every case but if you have a good case if you have the good data you're most likely will win and you get some of those hours back then documentation is really important for those then ለዛ purpose ሁለተኛው የጠየቁሽ በአካባቢውና በቤተሰብ በደረጃ በጓደኛ ደረጃ ምን ይደረጋል በጓደኛ ደረጃና በቤተሰብ ደረጃ I guess maybe you can cooperate maybe like ልጆቹ still social engagement ስለሚያስፈልጋቸው calling and checking in ቢመልሱም ባይመልሱም ቢያወሩም just engaging in a social aspect that can be helpful just calling and checking on families you know how are you doing and they not you know just moral support ያው ሌላ እንግዲህ ያው physical distancing እና ሌላ support ቤቢስም ላርገም ወይንም ቴክ ኬር ላርጋላችሁ ምትልበት ሰዓት አይደለም ስለዚህ እሱን እንትን ብለን ግን at least just you know what do you need how can I help you የሚለው ነገር ላይ okay ተመልሰን ደግሞ አሁን ወደ ትንሽ አሁን ጥሩ እየሄደ ነበር ወይም ደግሞ በካሊፎርኒያ ውስጥም ሆነ ስፔሻሊ ደግሞ በሎስ አንጀለስ ኤሪያ አንዳንድ ፕሮግራሞች እየተሳኩ ጥሩ ሆኖ እየሄዱ ያለ በኮቪድ-19 ምክንያት
ተቋርጧል እና ቅድም እንዳልሽው አንዳንድ ልጆች አጀስት ለማድረግ ይሄንን ጊዜ በጣም ከባድ ሆኖባቸዋል እና አሁን ያንን እንደ ወላጅ ሆኜ ሳስበው እንደገና ወደ ኋላ ከስክራች እንደመጀመር አላላ አሁን ኖርማል ሆኖ እንደገና ሲከፈት እንደገና ደግሞ ከታች ነው ወይ መጀመሪያው የሚለው የፍርሃቻ ስሜት እንዴት ታያለሽ አንቺ? That's why በጣም important ነው ቤት ውስጥም መስራት አለብን take every opportunity to teach the kids የምንችለው ራሳችን ላይ ሃርድ ሳንሆን ማለት ነው እና ሶሻል ስቶሪስ መጠቀም ይቻላል social stories create አድርገን one day እንደምንመለስ ደግሞ ስንመለስ I don't think it's going to be abruptly ነው የምንመለሰው ብዬ አላስብም gradually ነው ስለዚህ እሱን ነገሮች ነው አንድ ልጅ አወራም አላወራም አላገናዘበም still we need to talk that over and over for them so they understand that something anticipate እንዲያደርጉት ማለት ነው ስለዚህ ያን ነገር ዲስከስ ማድረግ even አሁን የምናያቸው ነገሮች openly discuss ማድረግ some kids are not going to understand everything some kids will so let's just talk it out it's so important now okay አንድ ነገር ግን እዚህ ላይ ማለት የምፈልገው አሁን ነገ ተነስቶ አንድ ስኩል ዲስትሪክት okay መመለስ ይቻላል ተመለሱ ቢባል parents do have the rights comfortable feel ማድረጉ ከሆነ wave አልሄድም ብለው እንትን ለማለት decide ለማድረግ they have the ability to say that they're not going to be forced to go back where we don't have good treatment or vaccination or anything like that and special education ልጆች ደግሞ በጣም አንዳንድ ጊዜ not everybody but some kids can have a hard time as it is even with the before COVID it's really hard to keep them in their seats and to show social distance and all of that so on the በእንደዚህ አይነት ዓለም ውስጥ it's going to be difficult ስለዚህ ግቡ እንኳን ቢባል parents need to know they do have rights to say that's not going to work for us ወላጆች በዚህ ጊዜ alternative due process ይሄ ኢንፎርማሉን አልተርናቲቭን አርገው ከሆነ ምንድነው ስታተሱ የሚሆነው በአሁኑ ጊዜ so it should be business as usual እንዳልኩት በፊት like spring ላይ ግቡ ሲባልም ሰው በቃ chaos ስለነበረ there's a lot of backlog የሆነ ስራ አለ ያልተሰራ ስለዚህ obviously the wait time is going to be again they're doing as much as they can so still timeline-ochum apply ያደርጋሉ all of the stuff that's covered in IDEA including the timelines are still valid so ስለዚህ if somebody has filed for IDR still they need to be heard እሱንም process is still intact okay እንግዲህ ፌቨን በጣም ነው የምናመሰግነው በእውነቱ አንድ ደግሞ በጣም የምንኮራው አንቺን በኢሲኤልኤ ውስጥ በሳብ ኮሚቴ ውስጥ አብረሽ ከኛ ጋር ስለምትሰሪ ነውና እነዚህ ትምርቶችና የሚመጡት አዳዲስ የሆኑ መልእክቶች ካሉ በእናንተ በኩል እንደምንሰማና በሎስ አንጀለስ አካባቢም ሆነ በውጭ ያሉትን ማህበረሰቦች እንደምናሳውቅ በእውነቱ በእናንተ እንተማመናለን በጣም ነው የምናደንቃችሁ በጣም ነው የምናመሰግነው እንግዲህ ሁላችሁም እንደተከታተልነው እንደ ፌቨንም እሺ ምጨምር ነገር አለ ከመሄዳችን በፊት I want to invite groom እና አንዳንድ ነገራቸው ነገሮች ካሉ እሺ ግሩም እዚህ ላይ የምጨምረው ነገር ካለ ይቅርታ ነኝ የረሳሁት በመጀመሪያ መቼም በጣም ማመስገን ፈልጋለሁ ፌቨን በሞያዋ በጣም ክህሎት ያላት ልጅ ነች የምታቀው ነገር ሁሉ ብትነግራችሁ ይሄ ጊዜ አይበቃም ግን ራሷን ከሁሉ በላይ ደግሞ ለዚህ ጉዳይ ማቅረቧ በጣም ደስ ይላል ስለዚህ አጋር አለን ማለት ነው እንደ ቤተሰብ አንድ ሁለት ነገር ነው ማለት የምፈልገው የመጀመሪያው ነገር እንደ ቤተሰብ እንደ ወላጅ ማለት ነው እንደ ወላጅ አንድ ነገር ጥርጣሬ ካላችሁ ልጄ እኮ በደንብ አያነብም አይሰማም ለምንድነው እሱ የሚረሳው የሚል ጥርጣሬ የትኛውም ነገር ካለ ያንን ጥርጣሬ ይዞ ቀን ከሌሊት መጓዙ ጥቅም የለው አብሶ ልጄ ወደ ኋላ ሊቀር ይችላል በትምህርት ጉዳይ
በዚህ ጉዳይ ከቀጠለ ከልጆቹ ከጓደኞቹ ወደ ኋላ ሊጎተት ይችላል የሚል ሰስፒሽን ካለ ያንን ጉዳይ ብሎ ወስዶ ባለሙያ ማማከር ያስፈልጋል ፌቨን ምትመጣው የት ጋር ነው የሷ አካባቢ አብሶ እንደ ፍላጎታቸውንና ጥያቄያቸውን በትክክል ለማቅረብ ለሚፈልጉ ሰዎች ትክክለኛውን ቃል ወካይ ቃል ያገኛሉ በጽሁፍ መቅረብ ይኖርበታል እኔ አሁን ከለፈው 2 አመት ጀምሮ ልክ አሁን ፌቨን የጠቀሰችውን የስፔሻል ኤጁኬሽን አሲስታንት ፕሪንሲፓል ሆኜ እሰራለሁ ስለዚህ ልክ አሁን ወላጆች ፌቨን እንደመከረቻቸው ቢመጡ ጥያቄው ሄዶ ወደኛ ዴስክ ይመጣል ማለት ነው ጥያቄው ግን የሚመጣበት መንገድ ብዙ ነው እመመክረው ምንም አይነት ጥርጣሬ ካላችሁ ደውላችሁ ትምህርት ቤት ስለ ልጄ ጉዳይ ኮንሰርን አለኝ እና ልጄ ወደ ኋላ እየቀረብኝ ስለሆነ ለዚህ ጉዳይ አሰስ ይደረግልኝ ብሎ መጠየቅ ያስፈልጋል ኳሊፋይ ቢያደርግም ባያደርግም ኳሊፊኬሽኑ ኋላ ሁለተኛ የሚመጣ ነገር ነው አንድን ጥርጣሬ እኮ ዞር ማድረግ ትልቅ ነገር ነው በራሱ ምናልባት እንግዲህ እንደ ኳሊፊኬሽኑ ቅድም ሲጠየቅ እንደነበረው አንድ ልጅ ለስፔሻል ኤዱኬሽን ኳሊፋይ ለማድረግ ምን ያስፈልገዋል ከተባለ ካሉት ከጓደኞቹ ለምሳሌ 8ኛ ክፍል ተማሪ ከሆነ በአካዳሚክ እና በሌላው በሳይኮሜትሪክ ጥናቱም በሌላውም በሚደረጉት አሰስመንቶች ሁሉ ከእድሜ ጓደኞቹ ከእድሜ እኩዮቹ ቢያንስ 2 አመት ወደ ኋላ ከዘገየ የሚለው ዋና መመዘኛችን ነው 2 አመት ከዘገየ ያ ልጅ ኳሊፋይ ያደርጋል ያ ልጅ ኳሊፋይ ታደርጋለች ግን ባታደርግም እንኳን ማወቅ ያስፈልጋል በቃ ጉድለቱ ይሄ ነው ከተባለ በግድ በትምህርት ቤት በኩል ላይሆን ይችላል ልጆቹ እኮ የኛ ናቸው እርዳታውን ማግኘት አንዳንዱ በእንትን በኩል በቴራፒ በኩል ሊመጣ ይችላል በሆስፒታል በኩል ህክምና ሊገኝ ይችላል እንደዚህ አይነት በኮሚኒቲ ሰርክል ውስጥ ሊሆን ይችላል ምሳሌ የኔን ልጅ ላቅርብ የኔ ልጅ 3 አመት ተኩል ሲሞላው ምንም የሚናገረው ነገር በጣም አላሳመነንም በቃ በጣም ትናንሽ ቃል ብቻ ነው የሚናገረው በጣም ሊሚትድ ቃል 50-60 ቃል ነው መሰለኝ አሰስ ሲደረግ እንትን የተባለ ስለዚህ እኔም ወደዛው አካባቢ ስላለ አሬ አሰስ ሲደረግልኝ አልኩ አሰስ ተደረገ ስለዚህ የስፒች ዲሌይ አለው ተባለ ሁለተኛው ነጥቤ ጋር ያመጣኛል ይሄ ሁለተኛው ነጥቤ የመጀመሪያው ነጥቤ ጥያቄ ካለ ኤኒ ሰስፒሽን ካለ አድሬስ አድርጉ ነው እንደወላጅ ሁለተኛው ደግሞ አሁን እንግዲህ እንትን ማደርገው አንዴ ኮንሰርን እንትን ከተደረገ በኋላ nothing like early interventionን የመሰለ ነገር የለም act now ልጆቹ የኛ ናቸው it's not about የኛ ኢጎ አይደለም የኛ ወላጅ ልጁ ስም እንዳይሰጠው ወይ እንደዚህ አይነት ነገር እንዳይባል ልጁ ከሌ ልጅ እንደዚህ አይነት ነገር አለው እንዳይባል ዝም ይለና ልጁ ግን ከዛ ነገር ጋር ስትራግል ያደረገ ወይም ያደረገች ታድጋለች በኢንተርቬንሽን መደረግ በነበረበት ሰዓት ሳይደረግ ያልፋል ማለት ነው በቀላሉ መቃናት የሚችል ነገር እንደዚሁ ልክ አሁን ፌቨን እንዳስቀመጠችው ጎል ተቀምጦለት ሁሉም support towards that goal ይደረጋል I tell you by the time kindergarten ሲገባ የኔ ልጅ ከሌሎቹ እድሜ እኩያዎቹ ጋራ እኩል ይናገር ነበር so nothing like early intervention ምንም ይሁን ምን ሪጂናል ሴንተር ከሆነ አጠገባችሁ ያለው ሜዲካል ዶክተርም ከሆነ any social worker አጠገባችሁ ካለ ትምህርት ቤት አንዱ ነው ምን ብየልጋችሁ የተለያዩ ዲፓርትመንት ሶሻል ኤጀንሲስ አሉ ኤኒ ኮንሰርን ካለ አቅርቡ ከዛ ግን ኢንተርቪን አድርጉ ኢሚዲየትሊ የሚል ነው እነዚህን ሁለቶች ነገሮች ለማለት ፈልጌ ነው እሺ ግሩም በጣም ነው የምናመሰግነው አንተም ከኛ ጋር አብረን ያለኸው አብረን ነው የምንሰራውና ብዙ እየተረዳዳን ለህብረተሰቡ ብዙ መልእክቶች እንደምናስተላልፍና ኢንፎርማቲቭ የሆኑ ነገሮች እንደምናቀርብ ባለሙሉ ተስፋ ነንና ለሚቀጥለው ጊዜ እንግዲህ እንደገና ደግሞ ሌሎች አዳዲስ የምናስተምራቸው ነገሮች ካሉ አብረን ተገናኝተን በዚህ ሂደት እንቀጥላለን ለሁላችሁም መልካም ሳምንት መልካም ጊዜ እንመኛለን ባለፈው ሳምንት አንድ አባታችን ያስተማሩትን
ፓስወርዳችን ይቅርታ አይዲያችን ይቅርታ ፓስወርዳችን ፍቅር ይሆናል ብለዋልና ፍቅርና ይቅርታ ለሁላችንም ይሁን እሺ ደናደሩ ደና ሁኑ